ጥናስልነት ከብራቹ የብር ሬዲዮ አድማጮች ለቱን የብር ሬዲዮ ዜናዎችና ሰማችኋለን ዜናውና ሰማችሁን ያብተማስፋና ታምሩገራን በቅድሚያ ማረስተ ዜና ናቶ ስባት ለፍርድ ቤት ያቀረቡት ጥያቄና የቀድሞ የትግራይ ክልል ፕሬዝዳንት ሆስፒታል መሆን አውሮፓ ህብረት የድጎማ ገንዘብ ከለከላለው ማለቱና ተያይዞ የመጡት ጥያቄዎች የአክሱም ጽዮን ጉዳይ በቤንሻንጉል አንድ የጉምዝ ባለስልጣን መገደል በሱዳን የሲቪልና ወታደራዊ አስተዳደር መካከል ውጥረት መንገሱ የትግራይ ጊዜያዊ አስተዳደር የአማራ ልዩ ኃይል ከወልቃይትና ራያ ይውጣ ማለትና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ የህወሓት ከፍተኛ አመራሮችና ተስባሃት ነጋ ፍርድ ቤት ቀረቡ መንግስትን በኃይል ለመገልበጥ በሚል ክስ ተጠርጥረዋል የቀድሞ የትግራይ ክልል ፕሬዝዳንት ፍርድ ቤት አልቀረቡም የህወሓት ተነካ ከፍተኛ አመራሮችና ተስባሃት ነጋን ጨምሮ በወንጀል የተጠረጠሩ 20 የህወሓት ከፍተኛ አመራሮች ፍርድ ቤት የቀረቡ ሲሆን የቀድሞ የትግራይ ክልል ፕሬዝዳንት አባይ ወልዱና ቀድሞ የአዲስ አበባ አስተዳደር ምክትል ከንቲባና የክልሉ ከፍተኛ ባለስልጣን የነበሩት ዶክተር ሰለሞን ኪዳኔ በጤና መታወክ ምክንያት ፍርድ ቤት አለመቅረባቸው ታውቋል የፌደራል መጀመሪያ ደረጃ ፍርድ ቤት አራዳ ወንጀል ችሎት በዛሬው ቀን የፌደራል ፖሊስ ፍርድ ቤት ያቀረባቸው ናቶ ስባት ነጋ ዶክተር አብርሃም ተከስተ ወይዘሮ ሙሉ ገብረ እግዚአብሔር ወይዘሮ ቅዱሳን ነጋና የቀድሞ የፌደሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም ይገኙበታል ተጠርጣሪዎቹ በሰሜን እዝ የሀገር መከላከያ ሰራዊት ላይ በደረሰው ጥቃት እንዲሁም ሌሎች ተደራራቢ የወንጀል ተግባራት የሚፈለጉ መሆኑን መርማሪ ፖሊስ ለፍርድ ቤት ያስረዳ ሲሆን ህገ መንግስታዊ ስርዓት በኃይል ለመጣል በሰሜን እዝ ላይ ጥቃት ፈጽመዋል ባህር ዳርና ጎንደር ላይ ሮኬት በመተኮስ ለሰላማዊ ሰዎች ሞት ምክንያት ሆነዋል የተለያዩ ጥቃቶችና ውድመቶችን በአገር ላይ አስከትለዋል ባልተፈቀደ መንገድ ጦርነቱን ለማካሄድ ከውጭ አገር አትጭምር ገንዘብ ተቀብለዋል በሚል የሚጠረጠሩ መሆናቸውን ፍርድ ቤት የገለጸ ሲሆን ናቶ ስባት ነጋ ለፍርድ ቤቱ ባቀረቡት ጥያቄ ፖሊስ ከተደበቁበት ዋሻ በቁጥጥር ስር እንዳደረጋቸውና ፍርድ ቤት ሳይቀርቡ የዘገዩበትን ምክንያት በነጻና በገንዘብ የቆሙ ጠበቆች አማካኝነት ለፍርድ ቤቱ አስተያየት የቀረበ ሲሆን ፖሊስ ፍርድ ቤት ሳይቀርቡ የቆዩት በትግራይ ጊዜያዊ አስተዳደር ስለነበርና ሲያዙም ከጉድጓዱስ በመሆኑ በጣም ተጎድተው ስለነበር ባላቸው የጤና ሁኔታና ንጽህናቸው እንዲጠበቅ በማለት ጊዜ መውሰዱን ተናግሯል ፖሊስ እናቶ ስባት ነጋን አልብሶ ጭምር ፍርድ ቤት እንዳቀረባቸው የገለጸ ሲሆን ቅድሚያ ለሰባይነት መስጠቱን ተናግሯል ከአቶ ስባት ነጋ ጋር ከተከሰሱት 9 ሰዎች መካከል ሁለቱ መንግስት ጠበቃ ያቆምልን ሲሉ እናቶ ስባት ነጋ በራሳቸው ጠበቃ ማቆም እንደሚፈልጉና ምግብ መድኃኒትና ህክምና እንዲፈቀድላቸው ቤተሰብና ጠበቆቻቸው እንዲጠይቋቸው ለፍርድ ቤቱ ጥያቄ አቅርበዋል ፍርድ ቤቱ ምግብና መድኃኒት እንዲገባላቸው በቤተሰብ እንዲጠየቁ የፈቀደ ሲሆን ፖሊስ ተጠርጣሪዎቹ ላይ ተጨማሪ 14 ቀን የጊዜ ቀጠሮ የጠየቀ ሲሆን ፍርድ ቤቱ ፖሊስ የጠየቀውን 14 ቀን የጊዜ ቀጠሮ ፈቅዶ ለጥር 21 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ እንዲህ እንዳለ ፖሊስ ለችሎቱ የቀድሞ የትግራይ ክልል ፕሬዝዳንት አባይ ወልዱና የቀድሞ የአዲስ አበባ ምክትል ከንቲባ ዶክተር ሰለሞን ኪዳኔ በጤና መታወክ ምክንያት ሆስፒታል በመሆናቸው ችሎት አለመቅረባቸውን ጠቅሷል። በትግራይ ክልል ውስጥ የመንቀሳቀስ መብታችን ታግዷል ያለው የአውሮፓ ህብረት ለኢትዮጵያ የሚያደርገውን የገንዘብ ድጎማ በጊዜያዊነትም አገደም የኢትዮጵያ በጉዳዩ ዙሪያ ምላሽ ይጠበቃል። የህብረቱ ከፍተኛ ዲፕሎማት የሆኑት ጆሴፍ ቦሬል ዛሬ ባወጡት መግለጫቸው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እንደ ፈረንጆቹ አቆጣጠር በ2019 የተሰጣቸውን የሰላም ኖቤል ተሸላሚነትን መንፈስ ተግባራዊ በማድረግ በትግራይ ክልል ውስጥ ያለውን ግጭትን ማስቆም ይጠበቅባቸዋል ብለዋል። የህብረቱ ሹም ጆሴፍም ምንም እንኳን አብይ አህመድ ግጭቱን እንዲያስቆሙ ቢናገሩም የህወሓት አንጃም የለኮሰው ግጭትን እንዴት አድርገው መቋጨት እንዳለባቸው ለጊዜው ያሉት ነገር የለም። ይሁን እንጂ ለሰብአዊ አገልግሎት የተዘረጉ መስመሮች ላይ የተጣሉ ማዕቀቦች ሲከፈቱ እኛም ከእናንተ ጎን እንቆማለን። እስከዚያ ጊዜ ድረስ ግን ለኢትዮጵያ የሚሰጠው 88 ሚሊዮን ዩሮ ወይም 107 ሚሊዮን የአሜሪካን ዶላር የባጀት ድጎማ አይለቀቅም ማለታቸውን ዜና አገልግሎት ሮይተርስ ዘግቧል። የአውሮፓ ህብረት ሹም የሆኑት ጆሴፍም ቀደም ባለ ጊዜያት በሰጡት አስተያየትም በትግራይ ክልል ያለው ግጭትና ውጥረት ከህግና ስርዓት የማስከበር ዘመቻ ያለፈ ከአገር ውስጥም ጉዳይ አልፎ አካባቢ ይዘት ያለው ነው። የብሔር ጥቃት ይፈጸማል፣ ሰዎች ይሞታሉ፣ ንብረት ይዘረፋል፣ ሴቶች ይደፈራሉ፣ የኤርትራ ስደተኞችን በኃይል ወደ ካምፖቻቸው እንዲመለሱ ተደርገዋል፣ ምናልባትም የጦር ወንጀል ሳይፈጸም አልቀረም በማለትም በማንና እንዴትም የሚሉትን መጠይቆችን ሳያሟሉ ወቀሳ ማቅረባቸው ይታወሳል። የኢትዮጵያ መንግስት ከአውሮፓ ህብረት ለቀረበለት ስሞታና የበጀት ድጎማ ለጊዜው ምላሽ ባይሰጥም ጠቅላይ ሚኒስትር አብይ አህመድ በተለያዩ መድረኮች ላይ በሰጧቸው አስተያየቶች
ሌሎችም አንዳንድ ወገኖች በማውቅም ባለማውቅም ጫና ሊፈጥሩብን ይሞክራሉ። ነገር ግን ገንዘባቸውም እርዳታቸውም ሊቀር ይችላል እንጂ በማነታችንና በሏላይነታችን አንደራደርም። ስለ ኢትዮጵያናም ስለ ኢትዮጵያኖችም ከኢትዮጵያኖች በላይ የውጪ ኃይሎች የበለጠ ሊቆረቆሩ አይችሉም በማለትም ከዋታንጃ ጋር እርቀ ሰላም አውርዱ ከሚሉትም የሽምግልና ጉትጎታዎች አንስቶ የእርዳታ አቅርቦት እንቅስቃሴ ሙሉ በሙሉ እኛ እንዘውረው የሚሉ ጥያቄዎችን አስታከው አብይ አህመድ ምላሽ መስጠታቸውን፣ እንደዚሁም በትግራይ ክልል የሚገኘው መንግስታዊ ግብረ ኃይል ከለጋሾች ጋር በጋራ ለመስራትና የተዘረጉ መስመሮችንም ለመክፈትም ከስምምነት ላይ ደርሰናል ማለቱን መዘገባችን ይታወሳል። በግልገል በለስ ቤንሻንጉል የአንድ የጉምዝ ባለስልጣን ተገደሉ። ንጹሃን ላይ ያነጣጠረ ጥቃት አስክቷል። መከላከያ ታጣቂዎቹን እንደመሰስኩ አለ ማስጠንቀቂያም ሰጥቷል። በቤንሻንጉል ክልል በመተከል ዞን ጭፍጨፋ ችግር ሳይፈታ በግልገል በለስ አንድ የጉምዝ ባለስልጣን ባልታወቁ ታጣቂዎች መገደሉን ተከትሎ አንድ ሌላ እነሱ ቀይ ብለው የሚጠሩት የአገው አማራ ብሔር ተወላጅ መገደሉና ህዝቡ የሚደርስብንን ጭፍጨፋና ጥቃት መከላከያ በተገቢው መንገድ እየተከላከለ አይደለም በሚል ተቃውሞ እያቀረበ መሆኑን ከአካባቢው የሚወጡ መረጃዎችን መሰረት ያደረጉ የብር ምንጮች ገልጸዋል። ለረጅም ዘመን በአካባቢው የሚኖሩ የአማራ ብሔር ተወላጆች ከሀገራችን የት እንሂድላችሁ፣ የራሳችንን ጸጥታ ራሳችን እንድናስጠብቅ እድል ስጡን፣ መከላከያ ግድያ ካላስቆመ ጥሎ ይውጣ፣ ራሳችንን እንጠብቅ የሚል ተቃውሞ ማቅረባቸውን የአካባቢው የመረጃ ምንጮች ዛሬ ከስፍራው ያሰባሰቡትን መረጃ መሰረት አድርገው እነዚሁ የብር ምንጮች ገልጸዋል። ሁኔታው አደገኛና ተጨማሪ የንጹሐን ሞት እንዳይከሰት ያሰጋል ሲሉም ጠቅሰዋል። ይህ በእንዲህ እንዳለ በመተከል ሰሞኑን በተፈጸመው ብሔር ተኮር ጭፍጨፋ ራሳቸውን ለመከላከል የሞከሩት ሳይቀር በመከላከያ ተገድለዋል። የጉምዝና የኦነግ ሸኔ ታጣቂዎችም ጥቃቱን በፈጸሙበት ወቅት መከላከያ ደርሶ ቶሎ እርምጃ አልወሰደም የሚል ተቃውሞ የቀረበ ሲሆን ጥቃቱ ከጀርባ የመንግስት ባለስልጣን እጅ እንዳለበት ከጥቃት የተረፉ ሰዎች ምስክርነት መስጠት ጀምረዋል። ይህ በእንዲህ እንዳለ መከላከያ ታጣቂዎችን መደምሰሱን ስራዬን በሌላ መንገድ የሚገልጹት ከድርጊታቸው ይታቀቡ ሲል ዛሬ ማስፈራሪያ አውጥቷል። በመተከል ዞን በዜጎች ላይ ጥቃት በፈጸሙ ታጣቂዎች ላይ በተወሰደው እርምጃ በርካቶችን ደምስሽ ያለው ሲል ይፋ ያደረገው መከላከያ በዞኑ ሁሉም ወረዳዎችና ቀበሌዎች የሰዓት እላፊ ገደብ መጣሉን ይፋ አድርጓል። በፌዴራል መንግስት የተቋቋመው የተቀናጀ ግብረ ኃይል አባል ብርጋዴር ጀነራል አለማየሁ ወልዴ ለመገናኛ ብዙሃን ዛሬ እንደገለጹት በመተከል ዞን በዜጎች ላይ ጥቃት በፈጸሙ ታጣቂዎች ላይ በተወሰደው እርምጃ በርካቶች ሲደመሰሱ ከፊሎቹ ተማርከዋል ብለዋል። የመለጠው የታጣቂ ቡድን አባላት የማደን ስራም ተጠናክሮ ቀጥሏል ያሉት ብርጋዴር ጀነራሉ ቀደም ሲል በመተከል ዞን የሚንቀሳቀሱት የጥፋት ቡድኖችን በማደን በ17 ቀበሌዎች የሚገኙ ሽፍቶችን ሙሉ በሙሉ መደምሰስ እንደተቻለ ተናግረዋል። ከሁለት ቀን በፊት በዞኑ የኦነግ ሸኔና የህወሓት ተላላኪ ታጣቂ ቡድን አባላት በፈጸሙት ጥቃት የ74 ንጹሐን ዜጎች ህይወት ማለፉን ብርጋዴር ጀነራሉ ተናግረዋል። ግብረ ኃይሉ የታጣቂውን ሽፍታ ቡድን እንቅስቃሴ በመከታተል የተቀናጀ ህግ የማስከበር እርምጃ በማካሄድ ላይ ይገኛል ያሉ ሲሆን በርካታ የታጣቂ ቡድን አባላት መደምሰሳቸውን ተናግረዋል። በንጹሐን ዜጎች ላይ በተፈጸመው አረመናዊ ድርጊት ግብረ ኃይሉ የተሰማውን ጥልቅ ሀዘን ይገልጻል ያሉት ጀነራሉ በአካባቢው ከምሽቱ 1 ሰዓት ጀምሮ እስከ ጠዋቱ 12 ሰዓት ድረስ ምንም አይነት እንቅስቃሴ እንዳይደረግ የሰዓት ገደብ የተጣለ ሲሆን ይህንን ገደብ ተላልፎ የሚገኝ እግረኛም ሆነ ተሽከርካሪ ካለ እርምጃ ይወሰድበታል ሲሉ ተናግረዋል። በታጣቂ ኃይሉ ላይ እየተወሰደ ያለውን እርምጃና ችግሩን በዘላቂነት ለመፍታት የሚደረገውን ጥረት ባልተገባ መንገድ የሚገልጹ አካላትም ከድርጊታቸው እንዲቆጠቡ እናሳስባለን ሲሉ ጀነራሉ አስፈራርተዋል። ይህ በእንዲህ እንዳለ ከዚህ ቀደም የአካባቢውን ጊዜያዊ አስተዳደር በላይነት የሚመሩት ሌተናል ጀነራል አስራት ዲኔሮ በበኩላቸው በርካታ ታጣቂዎችን መደምሰሳቸውና አንዳንዶችም ሸሽተው ጫካ ሄዱትን እየተከታተሉ መሆኑን መግለጫ ከሰጡ በኋላ በተደጋጋሚ በተወሰደ እርምጃ በርካታ ንጹሐን መጨፍጨፋቸው ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። በትግራይ ክልል አክሱም ውስጥ የሚገኘው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ንብረት የሆነውና በቤተ ክርስቲያኒቱ አማኞች ዘንድና በዓለም አቀፍ ማህበረሰብ ዘንድ ታላቅ ቦታ የሚሰጠው የአክሱም ጽዮን ቤተ ክርስቲያን ላይ በቅርቡ ጥቃት ደርሷል ብሎ የዘገበው ምዕራባውያን ጋዜጠኛም ዘገባውን እንዲያጠራ ብርቱ ጥያቄ እየቀረበበት ይገኛል። የቀድሞ የእንግሊዙ ብሮድካስቲንግ ኮርፖሬሽን ቢቢሲ ጋዜጠኛና በአፍሪካ ቀንድ እንደዚሁም በደቡብ አፍሪካ የጋራ ብልጽግና የኮመን ዌልዝ አጥኚ የሆነው ማርቲን ፕላውት በቅርቡ መቀመጫውን በቤልጅየም ያደረገውን የአውሮፓ የውጭ ፕሮግራም በአፍሪካ ኢኢፒኤ የተባለ መንግስታዊ ያልሆነ ድርጅትን በመጥቀስ በወዳጆች መረብ ትስስር ገጹ ላይ ያልተጣራ ነገር ግን የአክሱም የጽዮን ማርያም ቤተክርስቲያን ጥቃት እንደደረሰበት ይነገራል። የጥቃቱም ኢላማ እግዚአብሔር ለሙሴ በሰናይ ተራራ ላይ የሰጠው እና በቀዳማይ ምኒልክም አማካኝነት ወደ ኢትዮጵያ አክሱም ጽዮን ቤተክርስቲያን መጥቶ በዚያ የሚገኘው የቃል ኪዳኑ ታቦት ወይም አርክ ኦፍ ኮቪነንት ወደ አዲስ አበባ ለመውሰድ በተካሄደው ሙከራ የተነሳ ሳቢያ ነው ያለው የቀድሞው የቢቢሲ ጋዜጠኛ በቤተክርስቲያን ውስጥ ተጠልሎ የነበሩ በርካታ ሰዎችም እንደቆሰሉ ወይም እንደሞቱ ይነገራል በማለትም ጭብጥ ያሌለው መረጃና ማስረጃ ማሰራጨቱን የተረዱ ወገኖችም ግለሰቡ ህዝብን ከመንግስት ጋር ከማጋጨትም እኩይ ተግባሩም እንዲታቀብ መረጃውንም እርምት እንዲሰጥበትም አሊያም ከወዳጆች መረብ ገጹ ላይ እንዲያስወግድ
ወይም ዲሊት እንዲያደርግም ሰሞኑን ሲጠይቁ ሰንብተዋል። በቤተክርስቲያን ጉዳይ የሚያተኩረው ቸርች ታይምስ የተባለው ድረገጽም ይህንኑ በኢትዮጵያ ጉዳዮች ዙሪያ የተለያዩ ያልተጣራና አወዛጋቢ ዘገባዎችን ጨምሮ የሚያሰራጨው የቢቢሲ ጋዜጠኛ ማርቲን ፕላውትን ጠቅሶ የዘገበ ሲሆን የኢትዮጵያ የመከላከያ ሰራዊት የመቀሌ ከተማን ከህወሓት አንጃ ነጻ ማድረጉ ይፋ ከሆነ በኋላም እዚያው ትግራይ ክልል ውስጥ የሚገኘው ታሪካዊና ሃይማኖታዊ የሆነው የታላቁ የአልነጋሺ መስጊድና በአቅራቢያውም የሚገኘው የአማኑኤል ቤተክርስቲያን ላይ ጥቃት መድረሱ ከቀናት ቆይታ በኋላ ይፋ መሆኑና መንግስትም ጥቃት መድረሱን በማመን በአስቸኳይ እንዲታደስ እንደሚያደርግ ቃል መግባቱን ቸርች ታይምስም አውስቶታል። በተባበሩት መንግስታት የሰብአዊ እርዳታ ጉዳዮችም ቅርጅት ኦቻም በቅርቡ ያወጣው መግለጫው ላይ በሰሜን፣ በምዕራብ፣ በምስራቅና በማዕከላዊ የትግራይ አካባቢዎች ውስን የሆኑ ግጭቶችና ያለመረጋጋቶች መኖራቸውን ጠቅሰን መዘገባችን ይታወሳል። ከዚህና ከመሰል ጉዳዮች አኳያ ሊፈጠሩ ከሚችሉ ማናቸውም ጉዳዮች ዙሪያም የጠቅላይ ሚኒስትር አብይ አህመድ አስተዳደር በተለይ በትግራይ ክልል ጉዳይ የተቋቋመው የአስቸኳይ ጉዳይ የመረጃ ፍሰት ተቋምን የሚመሩት አምባሳደር ሬድዋን ሁሴን ቢሮ መረጃዎችን በየወቅቱ ለህዝቡ ቢያደርሱ ቢያጠሩ ህዝብን ከመደናገጥ እና ከመጠርጠርም ሊታደጉትም እንደሚችሉና የመረጃ ፍሰቱም ወጥ ሊሆን እንደሚገባም በርካታዎች እየገለጹ ይገኛሉ። ህወሓት በጉልበት ይዟቸው ከቆዩት ወልቃይትና ራያ አማራ ልዩ ኃይል በአስቸኳይ እንዲወጣ ሲሉ አዲሱ የትግራይ ገዢ ጠየቁ። በብልጽግና ፓርቲ ቀደም ሲል የነበረውን አቋም አራምደዋል። የትግራይ ክልል ጊዜያዊ አስተዳደር መሪ ዶክተር ሙሉ ነጋ ከኦሮሚያ ክልል አባገዳዎች እህል ይዘው መሄዳቸውን በምስጋና አንስተው ከአማራ ክልል እገዛ እንጂ የመሬት ጥያቄ በዚህ ሰዓት አንጠብቅም በማለት እነሱ ምዕራብና ደቡብ ትግራይ ብለው ስያሜ በሰጡት በጉልበት ከተካለለው ወልቃይትና ራያ የአማራ ክልል ልዩ ኃይል በአስቸኳይ እንዲወጣ አቅጣጫ ተቀምጠዋል ሲሉ ለትግራይ ቴሌቪዥን በሰጡት ቃለመጠይቅ ገልጸዋል። የሰላም ሚኒስትር ሙፈሪያት ካሚል፣ ሌተናንት ጀነራል አበባው ታደሰ፣ ሌተናንት ጀነራል ባጫ ደበሌን ጨምሮ ከፌዴራል መንግስት ባለስልጣናት እንዲሁም ከትግራይ ክልል አስተዳደር ዶክተር ሙሉ ነጋን ጨምሮ ሌተር ጀነራል ዮሐንስ ገብረ መስቀል ከትግራይ አስተዳደር ሌሎች አመራሮች ጋር ለሁለት ቀን በትግራይ የስድስት ወሩን ግምገማ ባደረጉበት ወቅት የአማራ ልዩ ኃይል ከወልቃይትና ራያ በአስቸኳይ እንዲወጣ አቅጣጫ አስቀምጠናል ሲሉ የጊዜያዊ አስተዳደሩ መሪ ዋናው አጀንዳቸውን ይፋ አድርገዋል። የሰላም ሚኒስትር ሙፈሪያት ካሚል በትግራይ ስለነበረው የሁለት ቀን ግምገማ ስለ አማራ ልዩ ኃይል መውጣት አለመግለጻቸው ይታወሳል። በወልቃይትና በራያ በህወሓት ከ30 ዓመታት በላይ ለመሬቱ ሲል በግድ ማንነቱን የተካደው ህዝብ እየተገደለ እየታሰረና እየተሳደደ ጥቅምት 24 2013 ህወሓት በሰሜን እዝ ላይ ጥቃት መፈጸሙን ተከትሎ የፌዴራል መንግስት የአማራ ልዩ ኃይል እንዲገባ ፈቅዶ የአማራ ልዩ ኃይል ህዝቡን ነጻ ካወጣ በኋላ ተመልሶ እንዲወጣ በኦሮሚያ ብልጽግና አንዳንድ አመራሮች አልፎ አልፎ አስተያየት ሲሰጥ መቆየቱ ይታወሳል። ጉዳዩ በብልጽግና አመራሮች መካከል የሽኩቻ መነሻ ሆኖ እንደነበርና በተለይም የኦሮሚያ ብልጽግና አመራሮች የቤንሻንጉል ብልጽግናን ጭምር በማሰለፍ የትግራይ ብልጽግናን አቋም በመደገፍ ከወልቃይትና ራያ የአማራ ክልል ልዩ ኃይል እንዲወጣና በትግራይ ክልል እንደነበረው አስተዳደር እንዲቀጥል ፍላጎት እንደነበራቸው ከዚህ ቀደም መረጃዎቻችን ጠቅሰን መዘገባችን ይታወሳል። ኮሎኔል ደመቀ ዘውዱ የወልቃይት ጠለምት የአማራ ማንነት አስመላሽ ኮሚቴ ሊቀመንበር በወልቃይት በተለያዩ ቦታዎች በተደረጉ ህዝባዊ ሰልፎች ላይ ተገኝተው በጉልበት የተወሰደብን ማንነት አስመልሰናል፣ ተመልሰን በባርነት ውስጥ አንገባም ሲሉ መግለጻቸው ይታወሳል። የአማራ ክልል ለዶክተር ሙሉ ነጋ አስተያየት እስካሁን በይፋ የሰጠው ምላሽ የለም። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያውን የአልፋሽ ካለም መሬትን ሰሞኑን በኃይል የተቆጣጠረው የጎረቤት ሱዳን ወታደራዊ ጦር በአገሪቱ ውስጥ ብርቱ ጫና እየገጠመው ይገኛል። በሰራዊቱና በሲቪል አስተዳደሩ መካከልም ያለው ልዩነትም ተፋፍሟል ተባለ። ዘአረብ ዊክሊ ዛሬ ከካይሮ ግብፅም በርካታ ምንጮቹን ዋቢ አድርጎ እንደዘገበው የአገሪቱ ኢኮኖሚ በበላይነትን የሚዘውረው የጦር ኃይሉና ራሱን ፈጣን የድጋፍ ኃይል ወይም ፓራሜትር ራፒድ ሰፖርት ፎርስ የተለያዩ ህገወጥ እስር ቤቶችን በመቆርቆር እና በኢኮኖሚው ላይም ያላቸውን የበላይነትን በህዝቡ ዘንድም ታላቅ ቁጣ መፍጠሩን አረብ ዊክሊ ገልጿል። ይህን እኩይ ተግባርን የተቃወሙ ብዛት ያላቸው የኳርቱም ነዋሪዎች በትላንትናው ሐሙስ ዕለት ለተቃውሞ ሰልፍ ወደ አደባባይ የወጡ ሲሆን ለዚህም የተቃውሞ ሰልፍ ካነሳሳቸው መካከል በዳርፉር ጭፍጨፋ የተሰለፈ የፈጣን ወታደር አባል አንድን ሱዳናዊ ዜጋ በቅርቡም ቶርቸር አድርጎ ገድሏል የሚል ወቀሳም ይገኝበታል። ሟቹ ባሃ ኤልዳኒ ኑር ባለፈው ህዳር ወር በአንድ የቡና መሸጫ ሱቅ ውስጥ ተቀምጦ ሳለ በአንድ የሱዳን የድጋፍ ሰጣን ወታደር አባል አማካኝነት የተገደለ ሲሆን ይህንንም እኩይ ድርጊት የተቃወሙ የትላንትናው የካርቱም ሰልፈኞች የዜጎች መሰወርና መገደል በአስቸኳይ ይቁም፣ ሁሉም ህገወጥ እስር ቤቶችም በሱዳን ውስጥ በአስቸኳይ ይዘጉም፣ ወዘተ የሚሉ ተቃውሞዎችን ማሰማታቸውም ተገልጿል። የአገሪቱ የባህልና የመረጃ ሚኒስትር የሆኑት ፋይሳል መሐመድ ሳሊህ በበኩላቸው ማቹ ባሃም የሞተው በምርመራ ወቅትም ላይ ሳለ እንደሆነ ያመኑ ሲሆን ከዚሁ ጉዳይ ጋር ንክኪነት ያላቸውም የተባሉ የመረጃ ኃላፊዎችም ታግደዋል ብለዋል።
በቅርቡ የኢትዮጵያን ያልፋሽካ ለመሬትን በኃይል የተቆጣጠረው የሱዳን ፈጣን የድጋፍ ኃይል ራፒድ ሰፖርት ፎርስ በአብዛኛው በውስጣቸው በቀድሞ ፕሬዚዳንት አልበሽር ዘመን የዳርፉር በተካሄደው የዘር ተኮር ጭፍጨፋ ላይ የተሰማሩ የጃንጃዊ ሚሊሻ አባላት የሚገኙበት ሲሆን ይህም ሰራዊት የሚመራው ሰሞኑን በጸረ ኢትዮጵያ የዲፕሎማሲ ዘመቻ ላይ ከተሰለፉት የሱዳን ከፍተኛ ባለስልጣናት መካከል አንዱ የሆኑት የሽግግር ምክር ቤቱም ምክትል ኃላፊ የሆኑት ጄኔራል መሐመድ ሐምዳን ዳጎላ ሲሆኑ ዳንጋሎ ከቅርብ ጊዜያት ወዲህ በሱዳን የሽግግር ምክር ቤት ውስጥም እየጎለበቱ የመጡ ከካርቱም ውጭም ሳይቀር ሰራዊትም የሚያሰማሩ የጦር መኮንን ናቸውም ተብሏል። እንደ አረብ ኒውስ ዘገባ በመከላከያውና በሲቪል አስተዳደሩ መካከልም ያለው ውጥረትም በዋነኛነት መከላከያው የአገሪቱን ኢኮኖሚ በመቆጣጠሩ እየገዘፈና እየተበራከተ መጥቷልም ሲል አክሎ ዘግቧል። የኢዜማ አመራር መከላከያ በትግራይ ህዝቡን ከኤርትራ ወታደሮች ጥቃት ሙሉ ለሙሉ እንዳልተቆጣጠረ ገለጹ። የህወሓት ነግ በሰሜን እዝ ላይ ወሰደውን ጥቃት አውግዞ በህወሓት መወገድ የሚደሰቱ መሆናቸውን የገለጹት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ስራ አስፈጻሚ አባል አቶ ተክሌ በቀለ በትግራይ አንድ ሳምንት ቆይታቸው ያዩትን በጻፉበት የፓርቲው ልሳን በትግራይ ህዝብ ላይ ተዘምቷል የሚል እምነት አለ። ህወሓትን ከዚህ ያለ የጥቃት ተደርጓል። ንጹሃን ደም ፈሷል። ንብረት ወድሟል፣ ተዘርፏል፣ ቅርስም ወድሟል ያሉ ሲሆን ይህ በትግራይ ህዝብ በዘንድ የመጠቃት ስሜት ፈጥሯል። ለዚህ ጥቃት ዋነኛ ተጠያቂው የኤርትራ ታጣቂዎች ናቸው። መከላከያ ህዝብን ከጥቃቱ ሙሉ ለሙሉ እየተከላከለ አይደለም ሲሉ ጽፈዋል። አቶ ተክሌ በቀለ የኢዜማ ስራ አስፈጻሚ ትላንት በወጣው የፓርቲው ልሳን ላይ የትግራይ ቆይታቸው የትግራይ ፈተናና የመቀሌ ቆይታ በሚል ርዕስ ባወጡት ዝርዝር ጽሁፋቸው የኤርትራ ታጣቂዎች በትግራይ የፈጸሙትን አስመልክቶ አሁን የመከላከያችን ከፍተኛ መኮንኖችና የአካባቢው አዳዲስ ባለስልጣናትም እየገለጹ ነው ያሉ ሲሆን ጉዳዩ በገለልተኛ አካል እንዲጣራ በድጋሚ ጠይቀዋል። የትግራይ ህዝብ የመጠቃት ስሜት ውስጥ መሆኑን ጠቁሞ ዛሬ ድረስ መከላከያ ሙሉ ሰላሙን እያስጠበቀለት አይደለም፣ በዚህ ቅሬታ አለው ሲሉ ብዙዎች እንደሚገልጹ የጠቆሙት የኢዜማው ስራ አስፈጻሚ አቶ ተክሌ በቀለ መከላከያው በክልሉ ታጥቆ ከሚንቀሳቀሰው የኤርትራ መንግስት ታጣቂዎች ጥቃት ሙሉ ለሙሉ ሊታደገው አልቻለም፣ በዚህ ሳቢያ ቂምና ኩርፊያ እየበዛ ነው ሲሉ ጽፈዋል። ዛሬ መቀሌን ጨምሮ ከተሞች በትግራይ እየተዘረፉ እየተጠቁ ሰው እየተገደለ ይገኛል። በቀላሉ ልንገልጸው የማይቻል ግፍ ተፈጽሟል። የዚህ ግጭት ዘራፊዎች ድንበር ጥሰው በአህያ ሳይሆን በመኪና ጭነው የሚሄዱ መሆናቸውን ጉዳዩን ከባድ ያደርገዋል ሲሉ የኢዜማው ስራ አስፈጻሚ ጽፈዋል። ህወሓት ይህን ለማስባል ተንኮሉ ያንሰዋል ተብሎ አይታሰብም። ህወሓት የመከላከያ ሆነ የሻቢያ ዩኒፎርም አልብሳ አታዘርፍም ማለት አይቻልም። ሁሉም የሚመቸውን ለማለት የሚቻልበት ሁኔታ ተፈጥሯልና የማጣራቱ ስራ ተገቢ ይሆናል። የሚጣራው ግን በገለልተኛ ወገን ሲታይና ሪፖርት ሲደመጥ ይሆናል ሲሉ የአንድ ሳምንት ቆይታቸውን ሰፋ አድርገው ዘርዝረዋል። የፌዴራል መንግስትም ሆነ የኤርትራ መንግስት የኢዜማን ስራ አስፈጻሚ ሪፖርት በተመለከተ የሰጡት ምላሽ የለም። የትግራይ ጊዜያዊ አስተዳደር መሪ ዶክተር ሙሉ ነጋም በይፋ እስካሁን የኤርትራ ወታደሮችን በመቀሌ ያለውን ተሳትፎ በተመለከተ አለመግለጻቸው ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ መንግስት በአገር ውስጥ ያለውን የምግብ አቅርቦት ችግርን ለመቅረፍ ሲል ከውጭ ከሚያስገባቸው የምግብ ምርቶች መካከል አንዱ የሆነው የጥሬ ስንዴ ሸመታ ላይ በአካል ከማይታወቁ ሁለት ኩባንያዎች ወይም ቁጭበሎች ጋር የጨረታ ውል ማካሄዱ አነጋጋሪ ጉዳይ ሆኗል። ብሉምበርግ የዜና አገልግሎት እንደዘገበው ወደ 11 ሚሊዮን የሚገመት ተመጽዋችም ዜጎች ያሉባት ኢትዮጵያ በአመት 1 ሚሊዮን ቶን የስንዴ ምርት ለፍጆታም ከውጭ የሚያስገባው የኢትዮጵያ መንግስት ባለፈው የፈረንጆቹ ህዳር ወይም ኖቬምበር 2020 ውስጥ ሮስትሬኒ ግሎባል የምግብ ትሬዲንግ ከተባለ ድርጅት ጋር የ400,000 ቶን የስንዴ ጨረታ ውል የተፈራረመ ሲሆን ማርቲኒ ማርቲንስ የተባለ ሌላም ደግሞ እንደዚሁ የ200,000 ቶን ስንዴ ለማቅረብም ተዋውሎ ሁለቱም ድርጅቶች በጥቅሉ 117 ሚሊዮን የአሜሪካን ዶላር እንደሚሰጣቸው ተገለጸላቸው። ውሉ ስምምነቱም አይከፋም። ይሁን እንጂ እንደ ብሉምበርግ ዘገባም የተባሉት ሁለቱ ኩባንያዎችም ስማቸው ከታዋቂዎቹም የስንዴ አቅራቢዎች ተርታ የሚካተቱ አለመሆናቸው ሳያንስም ሁለቱም ኩባንያዎች ድረገጻቸው፣ ስልካቸው፣ ኢሜላቸው የማይንቀሳቀስም ወይም የማይሰራ ድረገጻቸውም በፎቶዎችም ክሽን አድርገው ተወዳዳሪ ሆነው የቀረቡ በአራዳ ቋንቋም ቁጭ ብሎች ናቸው ብሏቸዋል። በኢትዮጵያ ውስጥ በተከሰተው የአንበጣ መንጋ ወረርሽኝ በአርሶ አደሮች ሰብል ጥቃት መጠቃቱም የኮሮና ወረርሽኝ ድርቁን ተዳምሮ የአስቸኳይ ጊዜ አቅርቦት ወሳኝ መሆኑ የዓለም ስንዴ ዋጋም ተጨማሪ ዕዳ መሆኑ ቀላል ያለመሆኑን የገለጸው ብሉምበርግ እነዚህ ጀርመን ውስጥ እንዳሉ ራሳቸውን አመቻችተው የኢትዮጵያ መንግስትን የቀረቡ ሁለቱ ኩባንያዎች ጉዳይን በተመለከተም የኢትዮጵያ የገንዘብ ሚኒስትር ለቀረበለት የብሉምበርግ የኢሜይልና የስልክ ወይም የቴክስትም ጥያቄዎች ምላሽ ባይሰጥም ሁለቱ የውጭ ኩባንያዎችም ቃላቸውን አልጠበቁም ተብሎ ጨረታው ቢሰረዝባቸውም ከጨረታው ጋር በተያያዘ ኃላፊ የሆኑት የህዝብ ንብረት ግዢ እና አስወጋጅ ድርጅት ሹም የሆኑት ጽዋዬ ሙሉነህ በሰጡት ምላሽ ኩባንያው ለመጀመሪያ ጊዜ በጨረታ ላይ ተሳታፊ በመሆኑ የእኛን የማጣሪያ ሂደትን አልፏል ብለዋል። ታዲያ ከዚህ ከቁጭ በሉ ጨረታ
ማን ያተርፋል ለሚለው የብሉምበርግም ተከታይ ጥያቄ ባለስልጣኗ ሲመልሱ የኢትዮጵያ መንግስትም አንዳትም ሳንቲም አላጣም ድርጅቶቹ ወደ ጨረታም ሲገቡ የቦንድ ክፍያ ወጪ አድርገው ነው የመጡትም ብለዋል። ብዙም ማብራሪያም ባይሰጡትም የኢትዮጵያ መንግስት ለተመሳሳይ የጨረታዎችም የመሰረዝና የመደራደር ጉዳይ እንግዳ ባይሆንም አዲስ ጨረታ በማውጣትና ሌሎችም መፍትሄዎችን እንደሚያፈላልግ ቢገልጽም ሩጫው ከረሃብ ከጊዜና ከገበያ ውጣውረድ ጋር መሆኑ ሊዘነጋ አይገባምም ተብሏል። የደቡብ ክልል ምክር ቤት አስቸኳይ ስብሰባ የወላይታን ጉዳይ አለማንሳቱ ቅሬታ ፈጠረ። ተቃዋሚው የወላይታ ፓርቲ የፌዴሬሽን ምክር ቤትን ገለልተኛ እንዲሆን ጠይቋል። የደቡብ ክልል ምክር ቤት ዛሬ ባደረገው አስቸኳይ ስብሰባ የወላይታን ጉዳይ በተመለከተ ምንም አይነት አጀንዳ እንዳይነሳና ውሳኔ እንዳይሰጥ የተደረገ ሲሆን በዛሬው ዕለት በሲዳማ ብሔራዊ ክልል መንግስት በሐዋሳ ከተማ አስቸኳይ ስብሰባ ባደረገበት ወቅት ምክር ቤቱ ከዚህ በፊት ለበርካታ ወራት በውክልና ሲሰሩ ለነበሩ ሹማምንቶች ሹመት በጨማሪ በጀት ለደቡብ ሬዲዮና ቴሌቪዥን ድርጅት ቦርድ አባላትን በመጨመር እንዲሁም የተለያዩ ዳኞችን ሹመት በማጽደቅ የተጠናቀቀ ሲሆን የወላይታ ጉዳይ ለመነሳቱ ቅሬታ ፈጥሯል። የደቡብ ክልል ምክር ቤት አባል የነበሩ የወላይታ ተወላጆች ባለፈው የደቡብ ክልል ምክር ቤት የወላይታን ጉዳይ በአግባቡ አልተመለከተም፣ በወቅቱ ምላሽ አልሰጠም በሚል ምክር ቤቱን ጥለው የወጡ ሲሆን የዞኑ ምክር ቤት የተለያዩ ውሳኔዎችን አሳልፎ ወላይታ በክልልነት እንዲደራጅ ውሳኔ አሳልፎ ወደ ፌዴሬሽን ምክር ቤት ጥያቄ ማቅረቡ ይታወቃል። ራሳቸውን ከምክር ቤቱ ያገሉ አባላት ዳግም በዛሬው ዕለት በምክር ቤቱ ስብሰባ ላይ ተሳትፈዋል ወይም አልተሳተፉም፣ የደቡብ ምዕራብ ክልል ጉዳይ ህዝበ ውሳኔ ከተካሄደ የቀሩት ህዝቦች ጥያቄ እንዴት ይሆናል የሚለው ጉዳይ ምክር መደረጉ እንዳልታወቀ ከአካባቢ የሚወጡ መረጃ ምንጮች ይገልጻሉ። ይህ በእንዲህ እንዳለ በወላይታ ጉዳይ ላይ ተቃዋሚ ፓርቲ የሆነው የወላይታ ህዝባዊ ዴሞክራሲያዊ ግንባር ወህዴግ ትላንት በአወጣው መግለጫ መሰረት የወላይታ ህዝብ ክልል እንሁን ጥያቄ ህጋዊ ምላሽ ተሰጥቶት ህዝበ ውሳኔ ወይም ሪፈረንደም ከምርጫ 2013 ዓ.ም አስቀድሞ እንዲደራጅ በድጋሚ በአጽንኦት እጠይቃለሁ ያለ ሲሆን የህዝብ ጥያቄ ቅድሚያ ሳይሰጥ መታፈኑ በኢትዮጵያ ውስጥ ያለው ፍትህ ስርዓት ከፖለቲካ ጫና ያልጸዳ መሆኑን ያሳያል ሲል ገልጿል። ፓርቲው የኢትዮጵያ ፌዴሬሽን ምክር ቤት ሆነ የፍትህ አስተዳደር ወይም አካል ከገዢው ፓርቲ ተጽዕኖ ነጻ መሆን እንዳለበት ጠቅሶ የወላይታ ህዝብ ቁልፍ ጥያቄ የሆነው ራስን በራስ የማስተዳደር መብት ጥያቄ በምን ደረጃ ላይ እንዳለ ለህዝባችን የወላይታ ዞን የፌዴራል መንግስት መግለጫ እንዲሰጥ እንጠይቃለን ሲል ጥሪ አቅርቧል። ዘንድሮ በሚደረገው አገር አቀፍ 6ኛው ብሔራዊ ምርጫ ላይ የወላይታ ጉዳይ ህዝበ ውሳኔ ከሚሰጥባቸው በደቡብ ክልል ከሚገኙት 6 ዞኖች መካከል አለመካተቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በትላንትና ሁለት ለስድስተኛ ጊዜ የመረጡኝ ዘመቻ የተወዳደሩት የኡጋንዳው ጉምቱ ፕሬዚዳንት ዩዌሪ ሙሴቪኒ በቅድመ የድምፅ ሳጥን ቆጠራ እየመሩ ይገኛሉ። ተቀናቃኛቸው የሬጌው ኮከብ ሙዚቀኛ ውጤቱን ገና አልቀበልም ብሏል። ገና 30% የምርጫ ሳጥን ቆጠራ በተካሄደበት የትላንትናው የፕሬዚዳንታዊ ምርጫ ፕሬዚዳንት ሙሴቪኒ 63% ድምፅ ማሸነፋቸውና ተቃዋሚያቸው የሬጌ ስታሩ ቦቢ ዌይኒ 29% ድምፅ አግኝቷል መባሉ ያቺ ምርጫ መጣ ሲባል የደም መቃባትን በማያጣት ኡጋንዳ ላይ የስጋት ደመናም አጥልቶባታል። ምርጫውን ተከትሎ የኢንተርኔት አገልግሎት የታገደ ሲሆን በነገ ዕለትም ኦፊሴል ይፋ ይደረጋል የተባለው የምርጫ ውጤቱ የኡጋንዳ ምርጫ ላይ ለስድስተኛ ጊዜ ከሚወዳደሩትና ለ35 ዓመታት አገሪቱን የገዙት ካሸነፉም በጥቅሉ ለ40 ዓመታት የሚገዙት ፕሬዚዳንት ሙሴቪኒ ቦቢ ዌይኒ በተጨማሪ 9 ተወዳዳሪዎች የተሰለፉ ሲሆን ባለፈው ህዳር 50 ደጋፊዎቹ በጸጥታ ኃይሎችም የተገደሉበትና እርሱም በርካታ ጊዜያት የታሰረበት ቦቢ ዌይኒ ምርጫውን አልቀበልም ማጭበርበርም ታይቶበታል ማለቱም ስጋት ፈጥሯል። እንደ ምርጫ ቦርድ ገለጻ ምርጫው በአመዛኙ ከመዘግየት ውጪ በሰላማዊ ውጤት የተከናወነ ሲሆን የኢንተርኔት አገልግሎትን በመቋረጡ የቆጠራ ማሽኖች ስራቸው መስተጓጎሉም ተስተውሏል። ገና ከጅማሬው የ76 ዓመቱ ፕሬዚዳንት ሙሴቪኒና የ38 ዓመቱ የፓርላማ አባልና ነጋዴው የሬጌ ሙዚቃ አቀንቃኙ ቦቢ ዌይኒ የቃለ ጦርነት ውስጥ የሰነበቱ ሲሆን የአውሮፓ ህብረትና የአሜሪካ መንግስትም ከታዛቢነት ሚና ራሳቸውን አግልለዋል አሊያም እንዳይታዘቡ ተደርገዋልም ተብሏል። ይሁን እንጂ በአውሮፓ ህብረትም የኡጋንዳ ልዑክ የሆኑት አምባሳደር አትሊዮ ፓሲፊሲ የኡጋንዳው ምርጫ በትላንትናው ዕለትም ሰላማዊ የተቀናጀም ሰዎችም ካርዳቸውን በሰላም ለማስገባት በእርጋታም ሲጠባበቁ ተመልክተናል፣ በአጠቃላይ ሁኔታውም ተገርመንበታል፣ ምርጫው ኮሚሽኑ ሙያዊ ክህሎቱን ድንቅ ነበር ሲሉም ለዜና ተቋማቶችም መግለጻቸውን ዴይሊ ሞኒተር ዛሬ ዘግቧል። ምንም እንኳን ህብረቱ ታዛቢ ቡድን ባይልክም የወጣት መራጮች ቁጥር መጨመሩ የተማሩ ኡጋንዳዎች በአ
በአገራቸው ጉዳይ ለምርጫ በነቂስ መውጣታቸው እንዳስገረማቸው የአውሮፓ ህብረቱ አምባሳደር አክሎም ገልጸዋል። በቅድሚያ ምርጫ ቆጠራው ፕሬዝዳንት ሙሴቪኒ ቦቢ ወይኒን 2,219,418 ለ941 ከ68 እየመሩ ሲሆን ቦቢ ገና ከምርጫው ቅስቀሳ ጀምሮ አባላቶቻችን ታስረዋል፣ አሻጥሮችም ተሰርተውብናል፣ ምርጫውንም አንቀበልም ብሏል። ቦቢ ወይኒም በወጣቶች ዘንድ ብርቱ ደጋፊ እንዳለው የተነገረለት ሲሆን ቅሬታ ካለውም አቤት የማለት መብቱ ተጠብቋልም ተብሏል። በሱዳን ያለው የኢትዮጵያ ኤምባሲ በስሜ የወጣው ኢትዮጵያን ችግር ላይ መሆናቸውን የሚገልጸው መረጃ ሐሰት ነው አለ። ኢትዮጵያን አልፎ አልፎ ችግር እንደሚደርስባቸው ይናገራሉ። በሱዳን ገዳሪፍና በካርቱም ግዛቶች የሚኖሩ ኢትዮጵያን በአስቸጋሪ ሁኔታዎች ውስጥ መሆናቸውን በመጥቀስ ጥንቃቄ እንዲያደርጉ በአረብኛ ቋንቋ በስሜ የተሰራጨው መግለጫ ሐሰተኛ ነው፣ እንዲህ ያለ መረጃ አላሰራጨሁም፣ ድርጊቱ በሁለቱ ሀገራት መካከል አለመግባባት ለመፍጠር ያለመ ነው ሲል በሱዳን የኢትዮጵያ ኤምባሲ በማህበራዊ ገጹ ዛሬ ባወጣው አስቸኳይ መግለጫ ገለጸ። በሱዳን የሚገኘው የኢትዮጵያ ኤምባሲ በይፋ ማህበራዊ ገጹ ዛሬ ይፋ እንዳደረገው በአረብኛ ቋንቋ የተጻፈና የኢትዮጵያውያን በተጠቀሱት የሱዳን ግዛቶች ችግር ላይ እንዳሉ የሚገልጸው ማስታወቂያ ሐሰተኛ ነው ሲል ገልጾ ኤምባሲው በሱዳን የሚኖሩ ኢትዮጵያውያን በተመሳሳይ የሐሰት መረጃዎች እንዳይሸበሩና መረጃ ሲፈልጉ ትክክለኛ ይፋ የኤምባሲውን ማህበራዊ ገጾች ብቻ እንዲከታተሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ በሱዳን ያለው ወታደራዊ ዝግጅት የጠናከረ መምጣቱን ኢትዮጵያውያን የመጡበት ብሔር ጭምር አልፎ አልፎ በጸጥታ ሰዎች እንደሚጠየቁና ትንኮሳ ጭምር እየደረሰባቸው መሆኑን ስደተኞች በብዛት ባሉባቸው ሰፈሮች ሳይቀር የህወሓት ጋር ከዚህ ቀደም ሲሰሩ የሚያውቋቸው ሌሎች ሰዎች ጋር እየተንቀሳቀሱ ጥቃት ለመፈጸም ሳይቀር ሞክረዋል ሲሉ አስተያየት ይሰጣሉ። በአካባቢ ያሉ የህብር ምንጮች አልፎ አልፎ ያለውን ጥቃት በተመለከተ የሚሰጡትን መረጃ ዛሬ ኤምባሲው ባወጣው መረጃ አላካተተም። ኤምባሲው የሐሰተኛ ደብዳቤው ዓላማ በኢትዮጵያና በሱዳን ህዝቦችና መንግስታት መካከል አለመግባባት ለመፍጠርና ልዩነቶችም ለማራገብ ለሚሹ አካላት የሚከናወን መሆኑን ጠቅሶ ኤምባሲው በአስቸኳይ ማስታወቂያው በሱዳን ባሉ ኢትዮጵያን ስደተኞች ላይ አልፎ አልፎ የሚሰማውን ጥቃትና ስሞታ አላካተተም። የኢትዮጵያ መንግስት እስከዛሬ የሱዳን ወረራ በአግባቡ ሳይገልጽ እያደበሰበሰ መቆየቱ አገሪቷን ለከፋ ጉዳት እንዳያጋልጥ የሚል አስተያየት ሲሰጥ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዕለታዊ ዜናዎቻችን እነዚህ ነበሩ። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናው ይድረሳችሁ። የህብር ሬዲዮ ኦፊሻልስ የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።